ብጀምር ሰላም ብጀምር ደስታ የክብር ዘመን ነው ከፊት ያለው መልካምን አዋጅን ያውጃለሁ የኔነሽ አቤት የኔነሽ የኔነሽ አዎ ምንድነው የሆነልሽ የኔ እኔ የሆነልኝ ብዙ ነገር ነው ግን ያው ጥቂት ሶስቱ ነው መሰክራለሁ ምንድነው የሆነልኝ መስሪያ ቤት የሆነ ብር ጎደለብኝና ልከፍል ስል ለምንድነው የምከፍለው ለዳኒ ለምን አልደውልም ብዬ ደወልኩለት ዳኒ ብር ትንሽ ጎሎብኛልን ሲል አልወሰድሽም አይደል አለኝ አይ አልወሰድኩም አልኩኝ። በቃ ግቢና ንገሪው አለኝ። ነገርኩኝ ላለቃዬ። በቃ እንነጋገራለን አለ። አካውንቷን ጠራና አካውንታንቷን አይ መክፈል የለባትም እኔ ነሽ በሌላ ነገር እንትል ይበለ ይወራረደላት ምናምን ነገር ተባለ። ችግር የለም አትስረቅ እንጂ ና ችግር የለም። ሌላ ሁለተኛው ስለ ወንድሜ ብዙ እንትን ዳኒን አስቸግረው ነበር የፎቶውን አመጣለው መጥቼ እንደዚህ ከስራል እንዲሆናል ብቻ እየመጣው ስነግረው የሆነ ነገር ይለኛል ፊቱን ዘይት ቀቢው እንዲህ ውሸት ነው ምናምን ይለኛል ብቻ የሚለው ነገር እየተቀበልኩ ሄዳለሁ ግን ቸርች አይመጣም በራሱ ምክንያት ነው የማይመጣው እዛ ቸርች እንዲመጣ በቃ የቢዝነስ ካውንስለር ነው አልኩኝ ቸርች ብያል ነገርኩትም በቃ ካውንስል ያደርጋል ቢዝነስን ምናምን ነገር ብለው መምጣት አልቻለም ቢዝነስ ነው አሁን ያንን ነገርም ቸርች ተጀመረ እሺ ያለኝና ጓደኛዬ እንዳጋጣሚ ፕሮግራም ተካፍላ ስትወጣ እንዲ ቸርች ሄደን ደስ ሲልም የት ምናምን በጠቅሳት ምናምን አልተረዳችኝም ማለት ቸርች ብላ እንዳትነግረው ማለት ነው ከዛ በቃ ወቀ ቸርች መሆኑ አልመጣም ቀረ ከዛ የሆነ አርብ ቀን ከየዛሬ 15 ዝም ብለን በቃ ዛሬ የቢዝነስ ፕሮግራም ነው እና ብለን እንትንስ ነው እሺ ያለ አላመንኩም አይ ስልኩን ልጅ በቃ ደውሉልኝ ስትሄዱ ምናምን ነገር አለ ራሱ ደወለና የት ናችኋል እየመጣ ነው ቀድሞን እዚህ ተገኘ አላመንኩም መጣን ተካፈለ እስካሁን እንደዚህ ያለ ነው ሳትነግሪኝ ምናምን ነገር ያለው እኔ ምናምን ነገር አልኩኝ የሚገርማችሁ አሁን እኔ ራሴ ማርፈድ አልቻልኩ በቃ ቀኑን ለምን በየቀኑ አይሆንም ምናምን ይያለ ማለት ነው አርብለት መምጣት ካልፈለግ ዳህ ለምትሆነ ወቃት ወለው ለካ ወቅዳቱን ቢዝነስ ነው ማስተምሩ ጀስ ቢዝነስ እግዚአብሔር ደግሞ ይረዳል አሜን እና በህይወቱ ብዙ ነገር ነበር የሆነው ካሁኑኑ በ15 ቀን ውስጥ የሚሰራው እርሻ ሁሉ ጥሩ እንደሆነ ምናምን በ15 ቀን ውስጥ እየሰማን ነው እግዚአብሔር ይባርክ ዳኒ ሌላው ደግሞ ስለ መልአክ አገልግሎት ተጠቃሚ አልነበርኩም ገና ኢንትሮዳክሽን ቀዳሜ እሁድ ሊያስተምር ቀዳሜ ነገ ስለ መልአክ ነው ምን ሲል አልተመቸኝም ግን ምን ቸገረኝ በቃ አሜን እላለሁ አልኩኝና ቀዳሜ አሜን ገገማ ቤቴ ነበር አሜን አሜን አልኩኝ በቃ እንዲህ መላበ በቃ ምን ቸገረኝ አሜን ብዬ ቤት ሲሄድ ወንድሜ ቤት ነው የፋሚሊ መኪና አለን እና ተበላሽታ እኮ ሞተሯ ነክሶ ከክፍለ ሀገር ማዘር አስጭና እየመጣች ነው ሲል ነው አልኩኝ ምን አለኝ እዩ አስጭናለች እኮ አለኝ ነው አይሆንም አልኩኝ ከዛ እሁድ መጣን እሁድ ጠዋትም የሰማችሁት ነገር አሁን የሰማችሁት መርዶ እንኳን አሁን የሰማችሁት ተገልብጧል መላእክቶች እያልኩ ሲል ውስጤ ፈራና ይሄ ነገር ተጭኖ መጥቶ ውሸት እንዳይሆን ብዬ ፈራሁ የፈራሁት መመስከሩ ነው የፈራሁት እና ውሸት እንደሆነ ገባኝ በቃ እና ሰኞ ጋራጅ ስትገባ ይሄ እኮ ቀላል ችግር ነው ምናምን አለ ሞተር እኮ አልነከሰም ምናምን አለ እና ተሰርታ በሰላም ሄደች እና ከመቶ ምናምን ሺህ ብር ነበረ ወጪው በቀላሉ ተገላገልን ማለት ነው ይግረማቸው አቤት ይግረማቸው ይግረማቸው አንቺ ነሽ መስገርሚ ማማ ባቴሳ ተቀል ሃዩ ይግረማቸው ተቀል አከሲ ምንድን ነው አሁን ወይ ይግረማቸው ወንድ ነው የሚመስለው እኔ ከንሰው ነው ስለዚህ እውነት ነው ማውራ ሌላ ካውራ ችግር ምንድን ነው ያለሽ ይግረምዬ እኔ ከአራት አመት በላይ ቸርች አልሄድም ነበር በትምህርት ምክንያት አድርጌ ከአራት አመት በላይ ቸርች መሄድ አቁሜ ነበር ለምን ማለት አይደለም ቤተክርስቲያን ምንም ቤተክርስቲያን ሲሄድ ምንም ጠብ የሚል ነገር ሳጣን ቤት ይወቁት ያ እሺ ከዛ አንድ ቀን 4 ኪሎ ግሬድ ለማስተካከል ሲሄድ 4 ኪሎ ግሬድ ለማስተካከል ሲሄድ
ፖስተር ተለጥፏየው ለማስተካከል ስትጂ ፖስተር ተለጥፈሻል እስቲ ለሞከር ብዬ መጣ አሃ ለሞከራ ከዛ ማታ ጊዜ ነበርና አርብ ነው የመጣሁት ቅዳሜ አለ ስትል ሰምቼ መጣ ከዛ ደስ አለኝ ማለት ነው እሁድም መጣው በጣም ደስ አለኝ ከዛ ለሰዎች ስጸልይ ምናምን ነገር አየሁኝና ወንድሜ ከሐዋሳ ዩኒቨርሲቲ ተመርቆ ወጥቶ ፒያሳ ከጎዳና ልጆች ጋር መታገኝኝ ይለኛል ብዙ ጊዜ ማለት ነው ከዛ ፎቶን ለጸልይ ይዤ መጣሁኝ አንተ ጋር ዘይት ላይ ነከርክበትና አፍንጫዬን ጎተትከው አንተ ከዛ እዚህ ጋር እንደዚህ ነካኸኝ እኔ ደግሞ ከ10 አመት በላይ ኤች ፓይለሪ ትሪትመንት ወስድ ነበር ትሪፕል ቴራፒ ማለት ነው በጣም ጨጓራዬን ያመኝ ነበር ከዛ አንተ እንደዛ ብቻ አደረከኝ አፍንጫሽና ግንባርሽን ነካኝ ግንባሬን ነካኸኝ እንዲከፍሎ ማይግሬን ነበረብኝ አለርጂም በጣም ብዙ ጊዜ ወስዶ ወደ ሳይነስ ተቀይሮ አሁን አስም ሊቀየር ነው በተባለበት ሰዓት ነው የነካው እኔ እንዲያገኝሽ ብቻ ብዙ ነበር ኩላሊትም እንደዛ አመኝ ነበር ሲበዛብኝ ነው ለመሰከር ይጣ ከዛ ማታ ከዚህ በታች የሚቆረጥማችሁ ምናምን ስትል ወለምታም ነበርብኝ እጄን ጭኝ የጸላይኩኝ ጠፋ ማለት ነው እና እስከዛሬ ኤች ፓይለሪ ትሪትመንት ወስጃለ አሞኝ አቅም ጭራሽ ማለት ነው በየጊዜው ነበር የሚያመኝ በየጊዜው በአመት 3 ጊዜ ማለት ከባድ ነው ኤች ፓይለሪ ትሪትመንት ማለት ነው እና በጣም ነበር የሚያመኝ በርበሬ ያለ ነገር አልበላም ውስንም ግቦች ነበር ወስደው አሁን ቡሌት ታፈያለሽ ምንም ነገር እየም ምንም ነገር ብሰጠኝ ታምም ያለቅ አሁን ሲሸጥ ምንም ነገር ምንም ነገር ምንም በሽታ ብቻ አያቀኝም እስካሁን አሜን ወንድሜ ልንገርክ ወንድሜ ከጸለይክለት በኋላ ወንድሜ ከጸለይክለት በኋላ ፒያሳ ጎዳና ልጆች ጋር ነው የምታገኘኝ ያለ ልጅ ሁለት ንግድ ፍቃድ አወጣ አሁን ቻይና እየተመላለሰ እሱ እየሰራ ጋር ነው እቺ ጉዳ ለካንተ ጋር ነው እሺ ታካ ያመጣልኝ እንዴት አለው ስምሽ ማለት ታይቱ ታይቱ አዎ ምንድን ነው ታይቱ ታይቱ እዚህ ቁጭ ብዬ ያለው እግሬ ቀኝ እግሬ ያማችሁ ሰው ተነሱ አልከው እውነት ነው አዎ ተነስቼ እንዴ ስል ያኔው ነው ቀለለኝ ድሮ ምካፍ አዎ በጣም ያማኝ ነው ደስ እንጂ በቃ አመት ሊሆን ነው አሁን አመት ሊሆን ነው ነበር አዎ ሊሆን ነው ነበር አዎ ደም ዝለ ዝለ ይለኛል ወዲ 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 ስለወጣ ወዲ ወዲ ስለወጣ ከሄድኩ በኋላ ቤቴ ከገባ በኋላ በቃ እኔ ነኝ እንዳይት እንዲ ስራ ዛሬ ዳንኩና የዋንቴ ጋር መጥቻለሁ ምንም ነገር የለም ምንም የለም ትንሽ እዚች ጋር ጥስ ይጥስላል ቁም በይ እሺ ቁም እንዳትመጣ እንዳትመጣ አሁን ሌላ በረከት ታገኛላችሁ ትልቅ በረከት ታገኛላችሁ አንተ አልከው አይ እንዴት ማን ያመጣል ነብዬ ይያለ ፍሪጁ አልቀራም ይቶፎ አልቀራም ምንም የቀረ ነገር የለም የመንግስት መኪና አመልቶ አምጥቶ በራፍ ላይ አቆመ እስከ ማምላክ ሆይ በጣም ተበድዬ ነበርኩ እዚህ ቢመጣ ኖሬ ልጆች ተስተካከል ነበር ብዬ አሁንም ለኔ እንድትጸልይልኝና ሁለት ልጆች መጣጥ አሉ ግን ትልቅ ትምርት አላቸው ምን ዋጋለ አው አሁን ደሞ ሴቷ እንትናለች አገር ማረም ለስራ ሄደች እዚ ፈልጋ አታገር ማረም ሄደችና አንዷም ደሞ አዋሳ አለች እንዴ ስትል በቀሮ ወይኔ አምላኬ ሆይ ልጆችን ከጨለማ አታወጣም ድህነት አያስፈልግም አላለም እንደ ዳኒ ከልጆቼ አምላኬ ሆይ ድህነቱን ሻር አንተ ወደ ከተማ ከጨለማ ወደ ብርሃን አውጣ ልጆቼን አሉ እንዴ ስል እኔ ሮብ ሲደውል ከዛ ደውላ አዩዬ ካቶሊክ ቤት እኮ ትምህርት ቤት እኔን እኮ እየጠሩኝ ነው አለኝ ለምን ድሮ ወረቀት አስገብቼ ነበር ሁሉም ነገር ትተሽ ነይ ያሉኝ አለኝ አራ እንደዋሽ አንቺ ማዝዬ አልኳት አራ ከዋሹ ሄጄ አያለሁ ብላ
ከዛ ተነስተ አሙስ መጣ አርብዚ ደርሳ ተቀጥራ እሁድ እዛ ሄዳ የሰውን ይቃስረከባ መጣ ይሄው እየሰረች ነው አንዳ ደሞ አዋሳ ነበር ስራ መንገዴ ቲታ ከገጠር መጣ ነበር አያምላኬ ስራ ፈልጋል ሲል ይሄው በመኪና ሄደች አዩዬ ባንድ ቀን የሶስት ቀን አፈን ነው ለነም ያስባለችልኝ ይሄ ነው እኔ ምስጋና የኔ ጌታ ተባረክ ሰላም ልጆች እንደምንኝ ሁለቱ እነሱ ናቸው ያስቸገረው እዚህ ይጄ ማጥቼ ነበር ሁለት ቀን ዳኒ ፊት ለምን አትቆምም ሲል አይ ቀስ ብዬ ትምህርት ወስጄ ነው አለ ትምህርት ወስጄ ነው ብሎ ከዛ በኋላ ሸውዶ ሄደ በቃ አሁን ከዚህ ቀን ጀምሮ ትንሽ ከመቀመጥ ሲያደርጉ ያማቸው ሲያማቸው ወደዚህ መጣጡ ስምሽ ማለበት በላይነሽ ይባላል በላይነሽ ምንድነው በላይየው ነው እኔም በመሰክረው ስለዚህ ልጅ ነው ይሄ ልጅ በጣም ያመው ነበር ለአንድ አመት ሰገራውን ሲቀመጥ ከጨረሰ በኋላ ደም ዝም ብሎ ይፈሳል ለአንድ አመት በጣም ሰቃይ ነበር በቃ ያልልኩበት ሐኪም ቤት የለም ይመረምሩታል ምንም በሽታ የለው ከዛ መጨረሻ ላይ አንድ ቦታ ሲሄድ መድኃኒት ሲጪውና የመድኃኒት ካላስቆመው ይሰራለታል ቀዶ ገና አለው ትንሽና መስለኝ በዚህ ድሜማ አይሆንም ብዬ እዚህ መጣሁ ከዛ ውሃ አጠጣሁና ነገ በጣም ይወጣል ከዛ በኋላ አታገኙ ማልከኝ ከዛ እንደዛው በጧት እንዲህ ሲቀመጥ በጣም ወጣ ከዛም በኋላ አሁን 6 ወር ነው አይቻለ አቀ ሰማን አቤ የሩሳ የሩሳ ምን የሩሳ ምን ማለት ነው በጊዜው ማለት በጊዜው ነው የመጣው ማለት የሩሳ ምን እንደ ነበር የሚያምር እንዴት ያም ነበር ረሳ ለሰላለ መርሳው ሻል ነው የሆነልሽ ታላማ እኔ እንዴት ነው ልናገር እግዚአብሔር ትልቅ ነገር አደረገ በአከባቢ ማለት የታዘበ የተቀበለ ቤት አንድ ላይ ነው ሁላችንም ማለት ነው አደጋው ተፈጸመው ታሳስ 12 ማክሰኞ ለት ነው በቃ ህዝብ ተረባረበ ባፈር ያፈሳሉ ውሃው ምኑ ትንሽ ጨረፍ አርጎታል ጨረፍ አደረገው ማለት እየተቀጣጠለ ነው እሳት ነበልባል ከዛ ምንድን ነው ያልኩት የዳኒን የሐዋርያው ዳኒን ሞባይሉን ምን ነው ባውቀው ነው ያልኩት ከዛስ አረ ዳኒ አምላክ አረ ይድረስ አረ ዳኒ አምላክ በቃ እርበት በት ህዝቡ ጠቅላላው ቤቱ ተያዘ መጨረሻ ላይ ፖሊሶች መጡ ከዛም ህዝቡ ምናልባት የሰማ ሰው ይኖራል በላም ይኖር ከሆነ ማለት ነው መጨረሻ ላይ እግዚአብሔር እንዴት እንዳጠፋው አላቅም ጠፋ አው ጠፋ እውነት ነው ኋላ ጠፋውም አመድ አላጠፋውም እንዴ መላእክቶች ይጠብቃሉ ብዬ ትምርት ተምር ያልነበረም እንዴ አጠብቁም እንዴ ይሄን ህዝብ ይሄን ህብረተሰብ ይያልኩ መለፈልፈውን አላቀም ያ ሁሉ የቀበሌ አካባቢ እግዚአብሔር ታድጎ የዳኒን ሽ ጊዜ ነው ምጣራው ተርፏል ህብረተሰቡ እግዚአብሔር ይመስገን ትንሽ አልተረጋጋሁም ድንጋጤው ለሶስት ቀን እንቅልፍ አልወሰደኝም ሰላም ቆል አሜን አው ሰላም አው ሰላም ነው ዳኒ ዘላለም ሰላም አሜን አዮ ምንድን ነው ያለህ እኔ የሆነልኝ ብዙ ነገር ነው ግን እዚህ ቤተክርስቲያን ከመጣሁ ጀምሮ እዚህ ጋርና እዚህ ጋር ያመኝ ነበር ከዛ ቁስል ነው በጣም ትልቅ ነው ያስታውቃል ከሩቅ ከዛ አፕስትል ነገርኩትና ጸልይልኝ ስለው ዘይት ሰጠኝ ስለዚህ በተደጋጋሚ ቀባው ነበር ስቀባው ምንም አላወኩትም ጠፋ ትምህርት ቤት ራሱ ተማሪዎች ሁሉ ምን ቀብተው ነው የሚሉኝ እኔ ግን ሌላ ነገር አልቀባሁትም የኢየሱስን ዘይት ብቻ ነው የሚሉኝ
እና ደግሞ እናቴን ወገቧን ያማት ነበር ወገቧን ያማማ ብዙ ቀን ያማት ነበር እና እሱ ሲጸልይላ በኋላ በተደጋጋሚ ከሶስት ቀን በላይ ቀባችሁ ከዛ አሁን የት እንደጠፋ ማጣቀ ለላና ይሄ መጨረሻ እና እናዴ ያለችው እንጦጦ የሚባል ከተማ ውስጥ ነው እና አንድ ቀን ከትምርት ቤት ሲ እንጦጦ የሚባል ከተማ እሺ እንጦጦ ከዛ በ122 እዛው እቤቴ ደራ በራፍ ምታደርስ መኪና አለች እና እሷ እንዳታመልጣይ ብዬ ከትምርት ቤት እየሮኩ ሲሄድ በጣም ደከመኝ ሲደክመኝ መኪናዋ ላይ ተኛሁ ስተኛ ብዙ እንቅልፌን ከተኛሁ በኋላ የሆነ ሰካራም ቦርሳዬ ነው አነሳው አነሳውና ሊወርድ አንድ ፌርማታ ብቻ ነበር የቀረው የሆነ ነጭ ሰውዬ መጣና በመንፈስ ቀሰቀሰኝና ተነስ አለ ከዛ ስነሳ ቦርሳዬ የለም ዞር ብል የለም ከዛ እሰካረው እጅ ሳይም ተቀበልኩት ከዛ መጨረሻ ላይ እቤቴ ራሱ ከተኛው በኋላ መላኩ አልሄድም ስሜ ተቀበላለሁ እኔ እግዚአብሔር የተመሰገነ ይሁን ወንድም ዳንኤል ሲጸልይ በውስጣችሁ የተሳለውን ነገር እመኑና ተቀበሉ ይል ነበር ልክ በመንፈስ ይያለሁኝ ባለቤቴን ስዕል ይዤ ፎቶ ይዣለሁ ባለቤቴ ድንገት ከቤት ወጣ ጠፍታለች ሶስት ልጆች ቤት ተታማኑ እና በጣም ጨንቆኛል በጣም እና ያንን በውስጤ ምን ያሳስበኛል ነበር ፎቶ አን ተቀብሎ ወንድም ዳንኤል ወይም ነብይ ዳንኤል ልበል ተቀብሎ ልክ እንዳየሁት እንደዛ በህሊናዬ እንዳሳየኝ ያንን የሳልኩትን እንዳመንኩኝ ፎቶውን ተቀበለና ትመጣለች ግን ስትመጣ እንዳትጨቀጭቃት አለኝ እሺ አልኩት ታምናለህ አለ አምናለሁ አይቻለሁ በውስጤ መንፈሱ አስታውቆኛል አንተ ግን ክፉ ነህ አለኝ የእግዚአብሔር መንፈስ እየተቆጣ ነው ደስ አለኝ ውስጤ ግን ውስጤን አሰብኩኝ ምን አይነት ነው ልክ ነው ለእግዚአብሔር አልተመቸሁትም አልኩና አሰብኩኝ ወዳውኑ ደስ ይያለ በጣም እየተደሰትኩ ነው ይርኩት እግዚአብሔር ይመስገን ይሄው ባለቤቴ ዳንቺ ስላደስኩልሽ ነው ፈገግታት በመጨረሻ በእውነት ሰው የዘራውን ያይደዋል እንደሚባለው እግዚአብሔር የሰጠንን ሰዎች አክብረን ብንይዛቸው ከነሱ ብዙ መዳኒት አለ እንጠቀምባቸው እና አክብራቸው እግዚአብሔር በእነሱ ላይ እኛን ስለሚያድንን ለኛ መዳኒት ስለሆነ የሚነገረንን ቃል በእምነት ብንቀበለው ተጠቃሚዎች ነን የዳንኤል አምላክ የተከበረ ይሁን ክብሩን እግዚአብሔር ይሰጥ አመሰግናለሁ እዚህ ሊሆን ይችላል ስቴል ሊሆን ይችላል ባልጋ ላይ ሊሆን ይችላል ወለሊስ ላይ ሊሆን ይችላል ነገር ግን አንድ ነገር ግን በእነኚህ 24 ሰዓት ውስጥ ባንድ ይፈጸማል ካልፈይ ነው ማለት በምንም መልኩ ይሁን ይሄን ሳትገናኙ አትወጣ አተቀብላሉ መላእክቱን አግኝቻለሁ በልባከ ደግመ በለውስ ደግመ በለውስ ሳልገናኙ አልወጣም በል ሳትገናኙ በምንም ታምር አትወጣም አሜን ባለፈው ስንማር መላእክቶች ምን ይሰማሉ ድምጽ ይሰማሉ ደግሜ ላለው መላእክቶች ምን ይሰማሉ? ደግሜ ላለው መላእክቶች ምን ይሰማሉ? ኦኬ እዚህ ምድር ላይ የሚንቀሳቀሱት በምንድን ነው? እስቲ በደምጽ ነው ባልሲ። ኦኬ ለአምሮአችሁ ሲባል መዝሙር 103 እናውጣልኝ። መዝሙር 103 መላእክ ድምጽ ነው የሚሰማው። ድጋሜ ነግራለሁ መላእክ ድምጽ ነው የሚሰማው። ድምጽን የሚሰማው ግን የሰውን ድምጽ የሚሰማው
እንደ እግዚአብሔር ቃል የሆነውን ድምጽ ነው የሚሰማው። እንደ ማን ቃል? እንደ እግዚአብሔር ቃል የሆነውን ድምጽ ነው የሚሰማው። የእግዚአብሔር ቃል ድምጽን በመስማት ነው የሚንቀሳቀሰው። እዚህ ምድር ላይ ያለው መልአክ ተልኮ የመጣበት የመልአክ ዋናው ዓላማው ይሄንን ድምጽ እየሰማ ተግባራዊ ማድረግ ነው። ማለት እግዚአብሔር ሁሉን ይችላል? አዎ ይችላል። እግዚአብሔር ሁሉን ያደርጋል? አዎ ያደርጋል። ስለዚህ መልአኮች የሚሰሩት ስራ በህይወት ውስጥ የሚሰሩት ስራ ድምጽ በመስማት ነገሮቻቸውን በአንተ ህይወት ውስጥ መግለጥ ነው። ድምጽ በመስማት ነገራቸውን በአንተ ውስጥ መግለጥ ነው። ከቁጥር 18 ጀምረን እንስማው። ቁጥር 18 ላይ ቃል ኪዳኑን በሚጠብቁት ትእዛዙንም በሚያደርጉት ዘንድ በሚያስቡ ላይ ነው። ከዛ በኋላ እግዚአብሔር ዙፋኑን በሰማይ አዘጋጀ፣ መንግስቱም ሁሉን ምን ትላለች? ትገዛለች። አላፊት ዛሬ ምክንያቱም ከመንግስት በኋላ ነው የሆነ መልአክን መንገልተው አብረን አሜን። እስቲ መንግስት አለ በለው። እስቲ ድጋሚ በለው ዛሬ መንግስቱን እናያለን በለው። ኦኬ ቀጥሎ ያለውን ተመልከተው። ቃሉን ምን የምትሉ? እስቲ የምትፈጽሙ በለው። እስቲ ቃሉን ምን የምትሉ? ብርቶችና ሃያላን የቃሉንም ድጋሚ በሉት። የቃሉንም ድጋሚ በሉት። ኦኬ ቁጥር 20 ቃሉን ምን የምትሉ? የምትፈጽሙ ምኖች? ብርቶችና ሃያላን የቃሉንም የምትሰሙ ምኖች? ስለዚህ መልአኩ ምንድነው የሚያደርገው ማለት ነው? እስቲ ድምጽ ነው የሚሰማ በል በቃ። የእግዚአብሔርን ቃል ብትናገር በለው ነው ካርገና ይሰማሉ በለው ያደርጉታል በለው። አሜን። ደግሜ ላለው ምን ያህል የእግዚአብሔርን ቃል ትናገራለህ ምን ያህል መልአክ ይሰማዋል መልአክ ደግሞ ያደርጋዋል። አጠገብ ላለው ለካ መልአክ ያደርጋል በለው ነው ካርገና ብቻህን አይደለህም በለው ነው ካርገና። ዋው ሻባጋ ተውስታ ቀጥሎ ያለውን ተመልከቱ። ብርቶችና ሃያላን የቃሉን ድምጽ የምትሰሙ መላእክት ሁሉ እግዚአብሔርን ምን በሉት? መላእክ ሁሉ እግዚአብሔርን ምን በሉት? የሰራዊቱ ሁሉ ፈቃዱን የምታደርጉ ምኖች? አገልጋዮች እግዚአብሔርን ምን በሉ? ኦኬ የሚገርመው ነገር ፈቃዱን የሚሰራው ማን ነው? በእኛ ውስጥ ነው። በእኛ ውስጥ ቃሉ ሲመጣ ፈቃድ ይሆናል። ፈቃዱ ምን ትለዋል? ትናገረዋለህ። ለምሳሌ በሽታ አለ ልበልህ፣ በመገረፉ ቁስል ምን ብያለሁ? ተፈውሻለሁ ብለህ ስታወራ መልአኩ ምን ይላል? ይሰማል። ከዛ በኋላ የፈውስ መልአክ አለ። ስለዚህ የፈውስ መልአኩ ይመጣና ከውስጥ ያለው ጀርም፣ ባክቴሪያ፣ ቫይረስ፣ አደጋ፣ ቁስል ሁሉ ጠርጎልህ ይወስዳል። አጠገብ ላለው እየሰማ ነው በለው ነካ አድርገና፣ መልአክ አለ በለው ነካ አድርገና፣ መልአክ አለ። ዩ ሃቭ ቱ ቢሊቭ መልአክ አለ። ጴንጤ ስለሆንክ መልአክ ለአንተ አይታዘዝም የሚል የለም መጽሐፍ ቅዱስ። መልአክ አለ። መልአኩ ካለ አሁን መልአኩ የሚሰሙትን ነው ማሰብ ያለብህ። የሚያስቡት አንተን ስለሆንክ አይደለም፣ ቃሉን ስለተናገርክ ብቻ ነው የሚሰሙት። ማንሁን ምንሁን፣ በሌላ አነጋገር ልንገር፣ ሽጉጥ አለ። ሽጉጡ ህፃን ልጅ የያዘው፣ ትልቅ ሰው የያዘው፣ ደካማ ሰው ያለው፣ የሸመገለ ሰው የሚያዘው ቀላ እንትኑን መሳቢያዋን እች የጥይቷን መሳቢያ መሳብ እስከቻለ ድረስ ይገላል። እውነት ነው ውሸት ነው? እውነት ነው። ለምንድን ነው የሚገለው? የሳባት መሳሪያዋ እንጂ ሰውየው ማን ስለሆነ አይደለም። እኔ እነግርሃለሁ፣ የእግዚአብሔርን ቃል የምትናገር ከሆነ በነገሮች ሁሉ መልአክ ያግዙሃል። አጠገብላለሁ ጠላቶች ሁሉ በፊት ወድቀዋል በለው። ምክንያቱም መጽሐፍ ቅዱስ ብሏል በለው ነካር በለው መልአክ ወጥቶልሃል በለው ነካር። እንዲህ ይለን እንዴ እግዚአብሔር መልአኩን ላከ፣ ጠላቶቻቸውን ከፊታቸው አጠፋ አይደለም ይለው። ኦኬ ለአንተ ተልከዋል አልተላኩም? እስቲ ተልከውልኛል በለው። ድጋሚ በለው እስቲ ከተላኩልህ ዛሬ ቀን በኢየሱስ ስም በኃይል ተገለጠ። አሜን። ቃል ትናገራለህ፣ የፈለከው ቦታ እዚህ ሆነ እዛ ይሰራልሃል። አሜን። ጮክ ብለህ ርቀት የሚባል የለም በለው ነካ። ለመልአክ ቅርብ ነው በለው ነካ። አንተ እዚህ ቤት ሆነ የሚገርመው ነገር ዛሬ ናዝሬት ላይ ኦኬ፣ ናዝሬት ያለበት ችግር ያለው ሰው በዚህ ሰዓት ላይ እነግርሃለሁ ናዝሬት ችግር ያለው በዚህ ሰዓት ላይ መልአኩ ሄዶ ነገሩን ፊክስ አርጎታል። አሜን። ካፌ አጋጣሚ አይወጣምና
እነግራለሁ ናዝሬት ላይ ያለ ችግር በዚህ ሰዓት ላይ ተወገደ። አሜን። ጮክ ብለህ ተወገደ በልባከ። ሃሌሉያ። ልክ እንደዛው በልቡስ አሁን የምታስበው እኔ ቦታ ካለ መልአክ በዚህ ሰዓት ላይ እዛ ቦታ ላይ ተገኝቷል። አሜን። ጮክ ብለህ ቃሉን እናገራለሁ በልባከ። ይሰሩታል በለሲ። ደግሞ በለው ይሰሩታል በለሲ። ሊሰሩት ግድ ነው። የሀብቱ ብልጭ ሊሰሩት ግድ ነው። ከልቤ ነግርሃለሁ ይፈጸም ዘንድ ያለ የመንፈስ ቅዱስ አሰራር ቃሉን ነው የሚሰሙት። እዚህ ጋር የተመለከተው ቁጥር 18 ላይ ስትመለከት የእግዚአብሔር መንግስት የሚባላል ትዛዙን ያደርጓት ዘንድ በሚያስቡ ላይ ቃል ኪዳኑ በሚጠብቁ ከበደ ወደ ታች አወረደ። ኦራይት ወረደ 17 ኦራይት የእግዚአብሔር ምህረት ግን ከዘላለም እንደነው በሚፈሩት ላይ ጽድቁም በማ ላይ ነው። ኦኬ የማልጅ ነው። ኦኬ በሌላ ማርኛ በስጋ የማልጅ ነው። ያብራሃም አጠቀብላ ያብራሃም ልጅ ነኝ በነካል ገል የተስፋ ቃል አለው በለው። የወረስኩት እኔም የተስፋ ቃል አለው በለው ለካል። ኦኬ ይስሐቅ የማልጅ ነው። ያብራሃም ልጅ ነው ግን መጽሐፍ ቅዱስ ያብራሃም ልጅ ነው ብሎ ነው የሚያስቀምጠው አይደለም። የተስፋው ቃል ልጅ። የሚገርመው አንተ የማልጅ ነህ። ድጋሚ በለው እስኪ። ድጋሚ በለው እስኪ። ኦኬ ይስሐቅ የተወለደው በዚህ መልክ ነው። ለምሳሌ እናትየው ማህፀኗ ምን አርጧል ማለት ዘር ማፍራታች የወር አበባ የሚባል አታይም። የሚገርመው ግን የተስፋ ቃል ግን ውስጧ ገባ። የሚገርመው ነገር የተወለደው ከተስፋ ቃል ነው። አንተም የተወለድከው ከማን ነው? ከተስፋ። ስለዚህ ሁለታችሁ ወንድማማች ናችሁ። አጠቀብላለሁ ይታያል በለው ነካርገል። ኦኬ ይስሐቅ ይባረክ ዘንድ ይላል። ይስሐቅ ይባረክ ዘንድ እግዚአብሔር ምዕራፍ 26 ላይ ዘፍጥረት ላይ ስትመጣ አብርሃም ምን አለው ለይስሐቅ ምን አለው? እንዳትሄድ ወደ ግብጽም እንዳትወርድ በዚሁ ምድር 100 እጥፍ ምን እልሃለሁ እባርካለሁ። ለምን አለው ሲባል አባት አብርሃም ቃል ኪዳኔን ምን ብሏልና ጠብቋልና። ኢየሱስ ጌታ ነው። ማን ጠብቆ ነው? ማን ጠብቆ ነው? ኦኬ እንኪያስ እናንተ የእግዚአብሔር ምንድናችሁ? ልጆች ናችሁ። በክርስቶስ በኩል ደግሞ ወራሾች ናችሁ። ስለዚህ የእግዚአብሔር ልጅነትን ያገኘ ነው በማን ነው? በክርስቶስ። ኦኬ ክርስቶስ ጠብቆልሃል ወይ? ሁሉ ነገር ጠብቆልሃል። ህጉን ጠብቋል። ስርዓቱን ሁሉ ጠብቋል። ስለዚህ ክርስቶስ በክርስቶስ የተነሳ አንተ ትባረክ ዘንድ የገደለ አጠገብላለሁ። መልአክ የሚሰማኝ የክርስቶስ ወንድም ነው ይበረባል። ዋው አጃናቶስ አጠገብላለሁ። የአብርሃም ልጅ ነህ በለው ነካርገ። በስጋ አብርሃም ልጅ ነህ በለው ግን የእግዚአብሔርን ወራሽ ነህ በለው ነካርገ። ልጅ ነህ በለው። በማ በኩል? በክርስቶስ በኩል ምንድን ነህ? ኦኬ እግዚአብሔር መጥቶ አሁን እየባረኩ ምን እላለሁ? እያበዛው ምን እላለሁ? ብሎ በራሱ በሚበልጥ በማንም ሊምን ምን ስላልቻለ በራሱ ምን አደረገ ማለት። ስለዚህ እየተባረክ ምን ትላለህ? እየበዛ ምን ትላለህ? ኦኬ ይሄን ቃል ሲሰማ መልአክ ምን የሚያደርግ ይመስላል? አጠገብላለሁ እየሰማ ነው ባለው ነገር ገብራ ዛሬ መልአኩ ይንቀሳቀሳል ባለው ነገር ሰማለው መልካም ነገር በል እስቲ። ድጋሚ በለው ሰማለው መልካም ነገር በል። ዋይ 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 መልአክ አለክ በኢየሱስ ስም። አሜን። መልአክ አለክ በኢየሱስ ስም። አሜን። ዛሬ እንቀሳቀሱ ዘንድ የግድ ነው። ምክንያቱም ልጅነትህን አውቃለና ልጅነትህን ካወቅ ደግሞ የሚደንቀው ነገር ነት የምትናገረው ቃል እግዚአብሔር ከላይ ሲያይ ይሄ እኮ የኔ ቃል ነው ይላል። መልአኩ ደግሞ ያንተ ከሆነማ እኔ ሰራዋለሁ ይላል። አጠቅላለሁ መልአኩ ይሰራል በለው ነካር። ማስታወቂያውን ሁሉ እሱ ይሰራዋል በለው ማለት። ዋው ዋው ዋው
ከዚህ በኋላ ከርታታ ሰው አትሆን። አሜን። በኢየሱስ ስም አትሆናት። አሜን። ጮክ ብለህ አልሆንም በለው እስኪ። አልሆንም። ድጋሚ በለው እስኪ። አልሆንም። ድጋሚ በለው እስኪ። አልሆንም። ተመልከቱ የሚለው የእግዚአብሔር ምሕረት ግን ከዘላለም እስከ ዘላለም በሚፈሩት ላይ ጽድቁም ለልጅ ልጆች ላይ ነው። ቃል ኪዳኑ በሚጠብቁት ትእዛዙንም የሚያደርጉት ዘንድ በሚያስቡ ላይ ነው። እግዚአብሔር ዙፋኑን በሰማይ ምን አደረገ? አዘጋጀ። መንግስቱም ሁሉን ምን ትላለች? የማ መንግስት? እስቲ የእግዚአብሔር መንግስት ትገዛለች በል። የማ መንግስት? ኢየሱስ እንዲህ አለ መጣና እንግዲያውስ መንግስት ትምጣ በሉ አለ። ማን ትምጣ? የማ መንግስት? የማ መንግስት? ኦኬ። ሲጠይቁት ነው የመለሰላቸው አደለ? እንዴት እንጸልይ ስትሉ ይህንን አባታችን ሆይ በሰማይ ምን የምን የምትኖር ስም ይቀደስ መንግስት ምን ትበል? ኦራይት። መንግስቱ መጣለች አልመጣችም? እና ይሄ ጸሎት እንዴት ነው? አደገብላለሁ። እውቀት ከማጣት ስለ አባታችሁ ነው ሳስተምር የ12 ሰዓት ትምህርት አለኝ። መንግስት ትምጣ ሲል እግዚአብሔር መንግስቱን ወረድ ያምጥቷል አልመጣም? ኦኬ። ሉቃስ መጽሐፍ እንሂድ። እነኚህ ሰዎች ሲጠይቁት ያኔ የእግዚአብሔር መንግስት እንትን እያደረገች ነው፣ ለመምጣት እያቆበከበች ነው። ነገር ግን ኢየሱስ ከሞተ በኋላ የምን መጣ? የእግዚአብሔር መንግስት ማለት የእግዚአብሔር መንግስት ማለት መግዛት ማለት ሌላ ምንም ነገር አለ? መንግስተ ሰማያት አይደለም? አሁን የመንግስተ ሰማያትና የእግዚአብሔር መንግስት ሁለቱ የተለያዩ ነው። ደግሞ ሌላ ፊዚክስ እንዳታመጣብኝ። የእግዚአብሔር መንግስትና መንግስተ ሰማያት ሁለቱ ምን ያሉ ናቸው? የተለያዩ ናቸው። አትቀላቅላቸው። ስለዚህ መንግስተ ሰማያት በሰማይ ነው። የእግዚአብሔር መንግስት ግን ቤት ናት። ኢየሱስ ያወራው መንግስት ትምጣ ሲል ምንድን ነው? ወደ ምድር። ያ መንግስት የሰማዩ መንግስት ወዴት ይምጣል? ወደ ምድር። እዩት፣ እንመልከተው። ሉቃስ ምዕራፍ 12 ምን እንደሚል እንያወራ። ሉቃስ ምዕራፍ 12 ቁጥር 32 እና ሉቃስ 17 ቁጥር 21 እኔ ምን እንደሚል እንዲህ ይላል። አንተ ምን? እስቲ ታናሽ መንጋ በል እስቲ። መንግስትን ሊሰጣችሁ የአባታችሁ ምንድን ነው? ምን ሊሰጣችሁ? የሚያወራው በሰማይ ነው እንዴ? አይደለም። የት ነው? በምድር። አንተ ታናሽ መንጋ፣ አንተ ታናሽ መንጋ፣ መንግስትን ሊሰጣችሁ የአባታችሁ ምንድን ነው? በጎ ፈቃድ። ያ ማለት መንግስት የሚለው ሰው መንግስት ብለህ ስታወራ ሚሊተሪ አለው፣ ወታደር አለው፣ ባህር ኃይል አለው፣ ጦር አለው፣ መሳሪያ አለው፣ የሚጠብቅ የሚያስተዳድር ሁሉ አለው። መንግስት ብለህ ስታወራ ሁል ጊዜ አስተዳዳሪ አለ። አንተ በዛ መንግስት ውስጥ ደግሞ ነዋሪውን ተብለህ ተላክ። ስለዚህ በዛ መንግስት ውስጥ የምትኖረው ጠባቂ ባለበት ነው። ስለዚህ መልአክ ጠባቂክ ነው። ይጠብቁ ዘንድ መልአኩን ስለአንተ ምን ይላል? አጠቅብላለሁ። በመንግስቱ ነው ያለሁት በለው ነካለሁ። ዋይ ተገበርክሞ መንግስት ውስጥ እንዳለክ የማይሰማክ ሲሆን ነው የምትወጣው። የምና ማለት ሴቶ መጥቶ የሚነግርህ ልንገር፣ ምን መንግስት? አሁን እግዚአብሔር መንግስት ገና ስትመጣ ወደፊት ትገዛለች፣ ወደፊት ይሄን ይሸውዳል። በመጀመሪያም ሰይጣን ማለት የሆነ ቀንድ ያበቀለ ወይንም ደግሞ እጅና ሰይፍ ያለው ምናምን አስቀያሚ ፊት ምናምን አይደለም። ሰይጣን ማለት ሸንጋይ ማለት ነው። አጠቅብላለሁ። ሸንጋይ ነው በለው ነካል። መዋሸት ነው የሚችለው በለው ነካል። ሀሳቡን አንስተውም በለው ነካል። አሀ ታዲያ ጳውሎስ ጎበዝ የሆነው ለምንድን ነው ብትለኝ፣ ሀሳቡን ምን አይለው? አይስተውም። ስለዚህ ሰይጣን እሱን ሊጎዳው ምን አይለም? አጠቅብላለሁ። ለካ የጎዳ ሸውዶክ ነው በለው ነካል።
ተመልከት መጽሐፉ ምን የዳቢሎስን ምን ሽንገላ ተቃወሙ ዘንድ ምን ነው ድጋሚ በለው ሽንገላ ድጋሚ በለው ሽንገላ ተቃወሙ ዘንድ እግዚአብሔርን እቃጦር ምን በለው እሱ ምንድነው አለ የእግዚአብሔር ቃል አሜን ኤ you know the problem is አብዛኞቻችን አሁን ምንድነው ሲባል እንቃወም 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 ምን ነው የምትቃወመው ለምሳ በኢየሱስ ስም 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 ባየር መትሽከረከር ባየር መትበር በምድር መትበጣ ከሱዳን መትላክ ቦሎ በኩል ይገባ እና ስም ስም ኖ አይደለም የዳቢሎስን ምኑን ሽንገላውን ለምሳሌ እንደሚል ካልታ ታያለ አምላኬ እንደ ባለ ጠግነቱ መጠን በክርስቶስ ኢየሱስ በክብር ምን ይልባቸዋል ሞልቶባቸዋል አሁን ተመልከት ሞልቶብናል የሚለው ነገር ምን አለ ባዶ አንደም ብሎ ቀል ምናም ሲል ምን አለ ምናም ሲል ሽንገላውን ኦሬዲ አሁን ጦሩ ምን ብሏል አፍኗል የሚገርመው ነገር ግን ይሄን ጥቅሳል አምላኬ እንደ ባለ ጠግነቱ መጠን ስትል ሽንገላውን በምን እየተቃወምከ ነው በቃል አጠገብላል እየሰማ ነው ባለው ነገር አርገውና ዋይ እግዚአብሔር የፈለገው ይለው ለምሳሌ ቆመክ ግን በኢየሱስ ስም ድህነቱን በጌታ በኢየሱስ የድህነት መንፈሱ መጣ ትንሽ ቆይቶ ምን አለክ ሲል ወነት ምን አለ ሽንገላው ይገላል ነገር ግን ቃል ከተናገር የእግዚአብሔርን ሽንገላ ተቃወሙ ዘንድ የእግዚአብሔርን ምን እቃጦር ምን በሉ ልበሱ ምን ነው እቃጦር መጨረሻ ቁጥር 18 ላይ ያው ምንድን አለ የእግዚአብሔር ቃል አተከብላለሁ በቃል ቁም በለ ወነካ አርገውና መላእክ ያገዛሃል ባለው መካከል መንግስቱ በምንድን ነው የሚሰራው ድጋሚ ባለው ሲ ስለዚህ ማውቅ ያለብህ ምንድነው ለምሳሌ ቆመ ቤት በራፍ ላይ አባት ሆይ ሴጦ የተባለ በዚህ አካባቢ እንዳይዞር በኢየሱስ ስም አጠርኩ ምናምን ብትል ሴጦ ችግር የለበትም ይሰማህና እሺ ይመጣና በጆሮ ትታመማታለህ ሲል ወይኔ ወነትም አሳል ጀምሮኛል did you see ቃል ስለሌለ እንደፈለገ ይገባል ይወጣል ቤቱ ነው የምትሆነው ቃል ቢኖር ግን ምንድነው በመከረፉ ቁስል ምን ብያለሁ ከመካከላችሁን በሽታን ምን ብያለሁ አርቂያ ሰባጃላማቶ ለታመም ምን አለለም በጽዮን ያለ ታመም ያለው ሊል ምን አይ አይሽል አሁን እንደስል ቃል ስለተናገር መልአኩ ሰይፉን ይዞ በዙራክ ይቆማ የፈለገ ሴቶ ቫይረስ ጀርም ባክቴሪያ ቢልክ ይልከሲ አሜን አጠገብ እየሰማ ነው ባለው ነገር ጋርና ቃል ነው የሚሰራው ባልባከ መልአክ እሱ ነው የሚንቀሳቀሰው ባልባከ በማን ነው የሚንቀሳቀሰው በቃል ኦኬ መቼም የፈለገ አይነት ጴንጤ ሁን የፈለገ አይነት ጴንጤውን ማትክደው አንድ ነገር አለ በጻድቃን ዙሪያ መልአክ ምን ይላል ይሰፋል ይሰፋል ማለት መልአኮች ባይዘው አንድ መልአክ አይደለም ያለክ 40 ሺህ መልአክ በትንሹ አተከብላለ ፈገገው ላይ አረስ ዘና በል ባለው ነካርገው ነው ስንት መልአክ አሻካቶ አዶን ነው እንዴት እንደመታስ አንድ ቀን አሳያለሁ ቁጥሩን ችግር የለም አብረን አንድ አመት አይደለ ይሄን ምን ማረው አንድ አመት ሙሉ ነው ባይዘው ምን ማረው አትጨነቅ መልአክ ሰፈፈ ማለት ሸፈነ ነው ማንን አንተን መቼም አትክድም በምንም መልክ ይሁን አሁን መልአክን ታመልካለህ አይደለም ያልኩ መልአክን ልታመልከው የሚገባም አይደለም ካንተ ጋር አብረው የሚያመልኩ ናቸው ፍጡር ናቸውና ሊመለኩ ምን አይሉ አይችሉም ስለዚህ ፍጡር ስለሆነ ስለዚህ አሁን ፍጡር አይመለኩም ነገር ግን ሊጠብቁ ግን እነሱ ይላካሉ አጠገብላለሁ የመንግስቱ ወታደር ናቸው ብለው ነካሉ መልክተኞች ናቸው ብለው ነካሉ ዋይ ታገበርካ አይ ዶንት ኖ እንዴት እንደምታስብ መንግስት አለ አሁን የእግዚአብሔር ምን አለ መንግስት የእግዚአብሔር መንግስት ምጣል ልጆች ሆይ አንተ ታናሽ መንጋ መንግስት ሊሰጣችሁ ምን ያለ ነው የታመነ ነው ያባታችሁ ምንድነው በጎ ፈቃድ
ማለት ምን ማለት ነው? አንተ ብቆን አይደለም መንግስቱ የሚሰጠው። እንዴው ለምሳሌ አሁን ይሄን ሶፍታል ወሰጁ ለምናኛል አለምነች የማፈቃድ የኔ ለፈለክሽው ነገር ተጠቀሚበታል። ለምን ስትለይ በቃ የኔ ምንድነው በቆ መልአክ ላንተ የሚሰራል የሆነ አድክ ሰው ባንዲራ ከፍ ከፍ ያለ ሰው ወይንም ደግሞ የሆነ ቸካይ ለሊቱ ሙሉ ሽርብርብ ስላልክ እንዲሁ በኢየሱስም አጠገብላለሁ እንዲሁ ተልኮልኛል መልባከ ብቁ ሳሎን ብቆኛለሁ መልባከ አጠገብላለሁ አረ በእግዚአብሔር በለው ነካርገውና ቀመርህን አውጣ በለው ነካርገውና ይሄ ነው የሌላ ሃይማኖት ቡድን አሁን መልአክ ብዬ ባወራ ቤቱ ይቃጠላል ለምን እንደሆነ ታቃለ ባላው ሻራ ባክ ይሄንን ወርድ በነግራቸው ለምንድን ለመቀበል ዝግጁ ነው እኛ ስፔንቴው ምን ይሆን እናት ይሄ ነገ ይሄ ሰውዬ ወዴት ነው የሚወስደን አጠገብላለሁ ቀበሌ አትሆንብኝ በለው ነካልከ ቀበሌ አትሆንብኝ በእግዚአብሔር ቀበሌ ስትሆን ክልል ነው የምታበጀው ምትለው ነገር አንድ ነው ማለት በዚህ በዚህ የምናመን በዚህ በዚህ በኩል የምንወጣ በዚህ በዚህ በኩል ነን በልጆች የምናጠምቅ ወይም የምናነ ከ15 ዓመት በኋላ የምናጠምቅ በመንፈስ ቅዱስ የምናመን ወይንም ፈውስን በ12ቱ ሐዋርያት ዘመን የቆመ ነው ወይንም በቃ የሰው ዶክትሪን አጥር ሰክረን ሰክረን ከዛ በኋላ አጥሮች ያንተ መኖሪያ ይሆናሉ ከዛ በኋላ አንተ አጥሬ ነው የኔ መኖሪያ አጥሬ ነው ከዛ ይሆነ እንደዚህ ወጣ ያለ ትምርቱ ምክንያቱም መልአክ ሊረዳክ ነው ሲባል ስተት ነው ምክንያቱም ካጥር ወጣ አጠገብላለሁ አጥር ቀበሌ ነው ባለው ነካ አርገውና ጮክብለ መልአክ ለኔ ተልከዋል ወልባከ እቀበላለሁ ወልባከ ምን ቸገረኝ እኔ ሌላ የሃይማኖት ቡድን መልአኩን ስለጠሩ አልወሰዱብኝ ምን ቸገረኝ ማቀው ነገር መልአክ ግን ለኔ እንደሚሰራ ቃሉ መንግስቱስ መልአክ የሚባሉ አሉ እነሱ መልአክ መጠቀም የግድ ነው ለኔ ስራቸውን አቆሙ የሚል አላነበብኩን ዕብራውያን ምዕራፍ 1 ምዕራፍ 2 ምዕራፍ 3 አንብብ በቃ አዲስ ኪዳን የመጣው ዕብራውያን መጽሐፍ ላይ ስትመለከት ምዕራፍ 1 ምዕራፍ 2 ምዕራፍ 3 ላይ ስለ መልአክ ያወራል መልአክ አገልግሎት አሁን የምታገለግለው አገልግሎት ሁሉ የማን አገልግሎት ነው የመልአክታት አጠገብላለሁ አንተ በለው ነካል ኢየሱስን እንኳን አገልግለውታል በለው ነካል ለምሳሌ አንድ የሃይማኖት ቡድን አለ ኢየሱስ ብቻ ኢየሱስ ብቻ ኢየሱስ እና ኢየሱስ ብቻ ስላሉት አንተ መጥራት የለብህ አጠገብላለሁ አረ በእግዚአብሔር በለው ነካር በል ምን ቸገረ እውነት የሆነውን የእግዚአብሔርን ቃል ካመንከው እውነት ነው ብለህ ከያዝከው መርጠ ማመን አቁም እየመረጥክ ማመንን አቁምና ሙሉን መጽሐፍ ተቀበል በኢየሱስም አጠገብላለሁ እቀበላለሁ በልባከ የማምነው ይሄንን ነው በልባከ ኦኬ ቁጥር 21 ምዕራፍ 17 ቁጥር 21 ምን እንደሚል ተመልከቱ የእግዚአብሔር መንግስት ውይ ይሄ መንግስት ነው አጠገብላለሁ መንግስቱ መጣለች በለው ነካ አትጨነቅ በለው ተወለድ ከዛ በለው ዋይ ኦኬ አንዳንድ ሰው ቤተሰቡ የሀብታም ቤተሰብ ነው ማለት ማለት በመድራዊ ነገር በጣም የበለጠ ቤተሰብ ካል ተወለድ ብሎ ነው የመጣው ኔቨር አጠገባቸው ደግሞ በቃ የድህነት የመጨረሻ ጥጉ የሆነ ቤተሰብ አለ እዛ ቤት ውስጥም አንድ ቀን አንድ ሰዓት ተወለደ ደግሞ ሌላኛው ልጅ ካል ተወለድ ብሎ ነው እዛ የተወለደው አይደለም ሁለቱ ሲያወሩ ምን ብለው ነው የሚያወሩት እኔ የሀብታም ልጅ ነኝ ያኛው ምንድነው የደሃ ልጅ ነኝ ሁለቱም ግን ፈልገው አይደለም የተወለዱት የሚገርመው ነገር አንተም እግዚአብሔር መርጦ እንጂ ፈልጋክ ለዚህም ነው መጽሐፍ ቅዱስ
ዮሐንስ ወንጌል ምዕራፍ 15 ላይ እኔ መረጥኳችሁ እንጂ እናንተ አልመረጣችሁኝ፣ እኔ ወደድኳችሁ እንጂ እናንተ አልወደዳችሁኝ፣ እኔ ፈለግኳችሁ እንጂ እናንተ አትቀበላችሁ። እየሰማ ነው ወለው ነካር ጋር መልአክ እኮ የሚረዳ ስለፈለክ አይደለም ወለው ነካር ጋር በመወለድ ያገኘው ነው ወለው ነካር። ዋው አሉን እንዴት እንደምታስብ ብራዘር። በመወለድ ተመልከት ቁጥር አለ ደግሞ እነዋት በዚህ ወይም እነዋት በዚያ አይሏትም። እኖ የማን እስጮክበል በቤትናት የማ መንግስት ኦኬ ተመልከቱ። እኖ በዚያ እኖ በዚህ እኖ የእግዚአብሔር መንግስት እንፈልጋት ምናም ቢሉ አትጨነቅ። እኖ የእግዚአብሔር መንግስት ቤትናት ቤትናት አጠቅብላለ እዚህ አለሽ በለው ነካርገል። ዋው አሃ የእግዚአብሔር መንግስት እዚህ ካለ የእግዚአብሔር መንግስት ውስጥ የሚያገለግሉ እነማን አሉ? እስቲ መልአክ አሉ በል። ኦኬ በመካከላችሁ በሌላኛው አነጋገር ደግሞ እዚሁ ቦታ ላይ ሉቃስ ላይ የሚናገረው የእግዚአብሔር መንግስት በእጃችሁ ላይ ናት ይላል። የእግዚአብሔር መንግስት በልባችሁ ናት ይላል። የእግዚአብሔር መንግስት በላያችሁ ላይ ናት ይላል። ስለዚህ አሁን የእግዚአብሔር መንግስት በመካከላችን አለች፣ በእጃችን ላይ አለች፣ በልባችን ውስጥ አለች። ስለዚህ የእግዚአብሔር መንግስት የክርስቶስ መንግስት ናት ማለት ነው። የማ መንግስት? ዳግም ስትወለድ ወዴት ነው የገባው? እስቲ ወደ እግዚአብሔር መንግስት በል። እንዴ አለው ኒቆዲሞስ የሚባል ሰውዬ በማታ በመጣ ጊዜ ትዚላቸዋል የነገረው ንግግር ምንድነው ሲለው ኦ አንተ የምታየው ማለት አንተ የምታደርገው ነገር ማንንም ሊያደርግ አይችልም፣ አንተ የምትሰራው ነገር ካለ እግዚአብሔር ፈቃድ ሊያደርግ አይችልም ማለት የስ እውነት ነው አለ። ከዛ በኋላ ግን አንድ ነገር አለ፣ ይሄ መንግስት ውስጥ መግባት ትፈልጋለህ አለው። ዳግመኛ ካልተወለድክ በቀር ወደ እግዚአብሔር ምን መንግስት ልትገባ ምን አትልም። ይሄ ወርድ ያወራው የእግዚአብሔር መንግስት ነው። በደም ስማኝ፣ የእግዚአብሔር መንግስት እንጂ መንግስተ ሰማያት አላለ። ምክንያቱም ይሄ ሰውዬ ካህን ነው፣ ቤተክርስቲያን የሚያስተዳድር ሰው ነው። ስለዚህ የሙሴን ህግ ጠንቅቆ ምን ይላል ያውቃል። በሙሴ ህግ መሰረት የእግዚአብሔር መንግስተ ሰማያት መግባት ይችላል አይችልም? እሺ ይችላል በልባከን። ዋይ ኦኬ ጴንጤ ካልሆንክ መንግስተ ሰማያት አትገባ አጠቅብላል። ችግር አለብህ በለው ነካርገውና ዋ ቡድንን ነው አመሰብከው። ችግር እኮ አጥርህን አትስበክ በለው ነካርገውና የዚህ ጊዜ በጣም ያማል ይቸግራል። ለምን ሚድን የሚመስል ማብቻ ይመስላል ጴንጤ እዚህ መጥቶቃ ሽርብርብር ይጤ ስሙን የሚጠራ ምን ይላል በቃ ፔሬ በኢየሱስ ስም ስሙን የሚጠራ ኢየሱስ ያድናል በሚል ሁሉ ምን ይላል እስኪ ይድናል በል ባታምንም ይድናል በለው ነካርገውና አይ ኖ ቻሌንጅ እንደማረጋ አቃለው። ነገር ግን ቃሉን እንጂ መስብከው የመጣውት ከዛ ከእግዚአብሔር የጠፋውን የወደቀውን የዳዊትን ቤት እንደገና አንጽ ብሎ ይነሳ የመጣውት። ስለዚህ የምፈልግት ላሳይ እንጂ የጴንጤን ህብረተሰብ ጉልበት ላሳይ አልመጣው። አተቀብላለው ራይ ያለው በለው ነካርገውና ያውም ክርስቶስ የተሰቀለው በለው ነካር እንጂ አልደክምም ማለት ያደኩበትን አልደክመው የኖርኩበትን አልደክመው። የጴንጤ ፋሚሊ ነው ተወልጄ ያደኩት። ስለዚህ ምንም ችግር የለም ካንተ ባልበልጥ እንጂ በኖሬበታል። ስለዚህ መጽሐፍ ቅዱስ የሚለውን ግን እውነት ይከተላል። ስሙን የሚጠራ ምን ይላል ይድናል። ስሙን የሚጠራ ስለዚህ የሌላ ቡድን ሃይማኖት ሆነው ኢየሱስ ያድናል ስለዚህ የዘላለም ህይወት የሚሰጥ ኢየሱስ ብቻ ነው ብለው ካመኑ ምን ይላሉ በቃ አለቀ። የግድ እንዳንተ ሲመጣው ይብዛልህ እንጂ ምስጋ አጥብቅ እነሱ በራሳቸው መልክ ደግሞ የሚሉት አላቸው ክብር ክብር ድም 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 ክብር በቃ ይባሉ አጠቀብላለ ዋናው መንግስት ውስጥ ይግቡ በለው ነካርገል። ጃላባት ውስጥ አይኑ አቃለሁ በውስጥ ምን እንደምታሰብ አይ
ምኞቴ ልንገር ከልቤ ልንገር ወደኛ እንዲመጡ እንኳን አይደለም ባሉበት ቦታ ቢለወጡ አሜን ከልቤ ልንገር ሕያው እግዚአብሔር መስክሬ ነው ለምን እንደሆነ ታውቃለህ እዚህ ቢመጡ ብዙ የሚማሩት ጨቡዴ የሆነ ነገር ነው አጠገብላለሁ እንደማንተዋወቅ ማንኑን ሁነቴን ቆኖ ማለ እዚህ መተው ነፃነት አይደለ እንደሚማሩት ድሮ በለሊት ተነስቶ 5 o'clock ወይም ደግሞ 11 ሰዓት ከለሊቱ 11 ሰዓት ተነስቶ ወይ 10 ሰዓት ተነስቶ አሜን አሜን ጥናታቸውን ተመልከት በጠዋት ተነስቶ በለሊት ተነስተው ዘመን አሁንስ ጴንጤ ስትሆን አጥገው እንደማን ተዋወቅ ማትሆንብኝ ባለው ነካ አርገውና ድሮ ይቀስፈኛልም ይሁን ምን ይሁን ብቻ ፈርተው ፈርተው እግዚአብሔርን ይኖራል አሁንስ ከጎኑ እንደው ወሮ በላ የሚል ጽሑፍ ሁሉ ሳይጻፍ አይቀር ወሮ በላ ማለት ወረው ባል አጠገብላሉ ይለይላል ልክን ይነግራል ባለው ነካ አርገው ነው I'm telling you ማለት በየቀኑ ቁጭ ብዬ መቼም ተፋረድ ምን በየቀኑ ነው ፍርድ ላይ መመጣው መቼ በማንና በማን ነው በራሶቻችን በቤተሰቦቻችን መካከል በቤተሰቦቻችን የሚገርመው ነገር የሚያስደነግጥ ሁሉ መስማው ለምን ምክንያቱ ምንድነው ሲባል ተለማመድ ነው ጸጋውን ተለማመድን ስለዚህ እዛው ባሉበት ቢቀጥሉ ውጤት ያመጣሉ ወደኛ ከመጡ እኛን ቀይራቸዋል ከለራቸው ነው አደጋብላለሁ አንድ ቀን ዘዩ ዮናታል በለው ነካ አርገውና እቺ ምድር ትለወጣታለች በለው በኢየሱስ ስም አውጃለሁ አሜን እዛው ባሉበት የህይወት መንፈስ አገኛቸው አሜን ደግሜ አውጃለሁ እዛው ባሉበት የህይወት መንፈስ አገኛቸው አሜን ድጋሜ እናገራለሁ እዛው ባሉበት የህይወት መንፈስ አገኛቸው አሜን ኃይለኛ ሪቫይቫል በእነሱ ይነሳል ብላል ይነሳ አሜን አብረን እንቆማለን ይነሳ አሜን ኢየሱስ ያድናል ይላሉ ያድናል አሜን ጮክ ብለ ኢየሱስ ያድናል በለዋከ ኢየሱስ ያድናል ስለዚህ ምነው በጣም የሚገርማችሁ ነገር ያለው ነገር ስለ እግዚአብሔር መንግስት ያወራ ያወራው ነገር ልክ እንደዚህ ነው መንግስቱን ያወራው ኒቆዲሞስ የሚባለው መንግስተ ሰማያት እንደሆነ በሙሴ ህግ መግባት ይችላል ስለዚህ የእግዚአብሔር መንግስትን በተመለከተ ግን አለ የእግዚአብሔር መንግስት የሚመጣው በዚህ ቆን ነው በምንድን ነው ሲለው ሰው ዳግመኛ መወለድ ስለዚህ ማወጅ ያለበት ክርስቲያን ወዴት ነው ዳግመኛ መወለድ የትሙን ዳግመኛ ምን ማለት መወለድ ዳግመኛ ስትወለድ የእግዚአብሔር መንግስት ውስጥ ገባል አሃ የእግዚአብሔር መንግስት ውስጥ ገባህ ማለት ምን ማለት እንደሆነ ታቃል የሚገርም ነገር የእግዚአብሔር መንግስት ውስጥ ገባ ጠላቶችህ ይበተናሉ አሜን የሚገርመው ነገር መልአክ ላንተ ገዛ ያመጣል አሜን በምትሄድበት ቦታ ሁሉ የመልአክ እርዳታ ያገኛል አሜን ዙሪያህን በመልአክ የታጀብክነ አሜን ቃል ስትናገር መልአኮች መስራት ይጀምራሉ አሜን Did you see መቃይን ላም ይሄን እናንብበውና እንጨርሳለን ዛሬ ጉይ ጊዜ የሚባል ጨዋታ 27 ሐዋርያት ሥራ ምዕራፍ 27 You know Paulus he knows በጣም የሚገርመኝ ነገር መልአክ አብሮት እንዳለና መልአክ ቃሉን እንደሚሰማ ምዕራፍ 27 ላይ ምን እንደሚል ተመልከቱ ወደ ኢጣሊያን በመርከብ እንደሄዱ ከታዘዙ በኋላ ጳውሎስ ሌሎችን እስረኞች ከአውግስጦስ ጭፍራ ጋር ላኩት እንዲህ ካለ በኋላ የሚገርመው ነገር መንገዱ ክፉ እንደሆነ መንፈስ ቅዱስ አመለከተው መንገዱ ክፉ እንደሆነ ሲያመለክተው የሚቀጥለው ነገር
ኃይለኛ መናወጥ ሆነ። ከቁጥር እስከ ቁጥር 23 ሂዱ። እስከ ቁጥር 23 ስትሄዱ መንገዱ መናወጥ ሆነ። ብዙ ነታም እንትኖች ተፈጠሩ። አሁን የፈለኩት ቁጥር 23 ላይ ያለው ነው። ቁጥር 23 ላይ እንዴ አለ የርሱ የምሆነው የምሆነና ደግሞ የማመልከው የእግዚአብሔር ማን አደገብላለሁ። ጳውሎስ የሌላ ቡድን ነው እንዴ በለው ነካ አድርጎ ነው ስለ መላእክ ያወራል በለው ነካ የርሱ የምሆነና ደግሞ የማመልከው የእግዚአብሔር መልአክ በዚች ለሊት ባጠገቤ ቆሞ ነበርና እርሱም ምን አለ ጳውሎስ ሆይ ምን አትበል ማን ነው ያለው እርሱ የክርስቶስ ነው መልአኩ ግን በመንግስቱ ውስጥ ምን የሚል ነው የሚሰራ ነው ስለዚህ መጥቶምናል ጳውሎስ ስማ አለው አዎ የምታመልከው አምላክ አለ አለው አዎ እግዚአብሔር ይባላል አዎ ስለዚህ እሱ ጋር ሄጄ ስላለው ነገር ተወያይተን መጥቻለሁ ምን አለ አትፍራ አሜን አጠገብላለሁ እየሰማ ነው ወለው ነገር ሆነ ምን አለ አትፍራ እኔ ዛሬ አውጃለሁ አሜን በነገር ላይ መልአክ ድምጹን ይሰጣል አሜን ዛሬ በኢየሱስም በነገር ላይ መልአክ ድምጹን ይሰጣል አሜን ጮክ ብለ በመንግስቱ ነው ያለሁት በልባከ መልአክ ድምጹን ልኮልኛል በልባከ ይመጣል መልአክ የእርሱ የምሆን የእግዚአብሔር ስለሆነ መልአኩ ይመጣና ማለት ጳውሎስ ሆይ ምን አትበል አትፍራ ቀጥሩ ያለውን ተመልከቱ ምን አለ በቀ ጳውሎስ ሆይ አትፍራ በቄሳር ፊት ምን ልትል ልትቆም ምን ይላል ማን ነው የሚያወራው እሺ መልአኩ በለሲ በእግዚአብሔር አምሮን ሌላ ሚስዳ ፑስ አትክተል መልአኩ የተናገረው ማን የነገረው ነው ሲምፕል አታክ አተገብላለሁ በእግዚአብሔር አታካብድ በለው ነካ አድርገው ነ በቄሳር ፊት ልትቆም ምን ይላል ይገባል እነሆም እግዚአብሔር ካንተ ጋር የሚሄዱትን ሁሉ ምን ብለዋል ምን አለኝ ማን መልአኩ እግዚአብሔር ለማን አሳልፎ ሰጥቶታል ኦኬ የሰዎቹ ነፍስ ሁሉ በማን እይታ ውስጥ ገብታለች? በጳውሎስ እጅ ላይ። ለምንድን ነው እግዚአብሔር አሳልፎ የሰጠው? የሱ መልእክተኛ ማን ነው? ጳውሎስ ነው። መንግስቱ የማን ነው? የእግዚአብሔር ነው። የእግዚአብሔር ለማን አሳልፎ ሰጠ? የእግዚአብሔር መንግስትን ለጳውሎስ። ስለዚህ መርከቡ ላይ ማን አለ? ስለዚህ የእግዚአብሔር መንግስት አለች የለችም? አንተ በመኖር ቤተሰብ ከዚህ በኋላ የመላእክት እርዳታ ያገኛል። አሜን። ወይ! አጠገብላለሁ በእግዚአብሔር አይምሮ ይከፈት በለው ባክ። አሜን። አሜን። እየሰማኸኝ ነው? አዎ። ኦኬ ጳውሎስ በመኖሩ እነኚህ ሰዎች መልካም መልካም ሰዎች አይደሉም ወይ የምታያቸው ጻድቃን የሆኑ ሰዎች አይደሉም እንደውም ወንጀለኞች ናቸው። ነገር ግን ጳውሎስ ኢሌጋል ነው የታሰረው ባላደረገው ነገር ነው የታሰረው በአውግስቶ ቄሳር እንዲቆም እግዚአብሔር ፈቅዷል ስለዚህ መልአኩ ልኮለታልና መልአክ ባለበት ዲስትራክሽን ሊኖር ምን አይልም ለምን ሲባል ለጳውሎስ ሲል እንኳን ሰዎቹን ሁሉ ምን ይላል ያድናቸዋል ጳውሎስም ብቻ እኮ ማዳን ይችላል ነገር ግን ጳውሎስ ከነሱ ጋር ስላለ ጳውሎስ ኢሚዲየትሊ ነፍሳቸውን ሰጥቷል ሲለው አረ አው ችግር የለም አለ አነሳና ቆራርሶ እንጀራ እርቧቸዋል ብሎ ምን ማለት ጀመረ መሰጀ ጀመረ ሲሰጣቸው ምን ሆነ ሲበሉ የበሉት የሚመስል ምን መሰለ የሚገርመው ከዚህ በኋላ ስንት ነን አንድ ነን ስለዚህ አንድ ስለሆነ ማንንም ሰው ሊሞት ምን አይልም ለኔ የመጣው መልአክ አንተንም ምን ይላል እኔ ነግራለሁ ለአንተ የተላከው መልአክ ከዚህ በኋላ ዘረነና ተውልደን ይጣበቃል አጠገብላለሁ ተልቋል በለው ባከን ድጋሚ በለው ተልቋል በለሰ ዋው አይ ዶንት ኖ እንዴት እንደምታምን ብራዘር አሜን ህይወት አይደለም ተፈልገው ተው የጴንጤን ካልኩለምህን ተውና እሱን ተው በቃ ቀመረን አውጣ ምን ቸገረ ቡድንክ አንድም ቀን አያደንም ከበሽታ አያደንክ
ወይም ደግሞ ከድህነት አድን ቡድንክ ቡድን ነው ቢጫ ማሊያ ለብሰ በቃ መጨፈር ነው ቡድን ዝም ብሎ ዜሮ ነገር ግን መጽሐፍ ቅዱስን ግን የምትከተል ከሆነ መጽሐፍ ቅዱስ ላንተ በረከት ይሆናል አሜን አጠገብላን ቃል ወጥቷል በልባከ እከተለዋለሁ በለ ስለዚህ ጳውሎስ የተናገረው እነኚህ ስለዚህ እናንተ ሰዎች ሆይ አይዟችሁ እንደተናገረኝ እንዲሁ እንዲሆን እግዚአብሔርም እንለዋለሁ ነገር ግን ወደ አንዲት ደሴት እንድንወድቅ ምን ይለናል ስለዚህ ወደ ደሴቱ ማን እየመራቸው ነው የሚሄዱት መልአኩ ለምን በለኝ መልአኩ ወደዛ ደሴት እንድንወድቅ ያስፈልጋል ካለ በኋላ መልአኩ ንፋሱ እየመጣ መርከባችንን ለቀን አይደለም የሚለው ተጓዘን በማን ላይ ለቀቁት ማለት ነው በመልአኩ መልአኩ ምን አርጓል ችግር የለውም ብሏል እጠብቃችኋለሁ አንድም ሰው ምን አይልም አይሞትም ልክ ወስዶ ከአንድ ቋጥኝ ጋር ብትን አርጎ ሲመጣው ካልኩሌት አድርጎ ነው ለ256 ሰዎች እንጨት ፍስብርብር ብሎ እንዲዛፈፉ አሜን ያንን አንግል እስኪፈልግ ድረስ መልአኩ ካልኩሌሽን ይሰራል በዚህ በዚህ ለዚህ ሰውዬ እንጨቱ ይወድቀለታል በዚህ በዚህ ለእንጨቱ ይወድቀለታል በዚህኛው በኩል እንደዚህ ክምብል ስለሚይ ሰውየውም እንዲህ ስለሚወድቅ የዛ ጊዜ እንጨቱ ከስር ወደውስ ገብቶ ወደ ላይ ሲወጣ አንሳፉ ያወጣዋል ስለዚህ 256ቱም በምን ወጣ ይላል በሰላም አሜን አላቂያ ተወሰዳ አጠገብላለሁ መንግስት አለ በለው እባክህ ቀጥሎ ያለውን ተመልከት ፊፊሊዮስ የምትባል ደሴት ምን አረጉ ወጡ ቆጡ በኋላ የከተማው ሰዎች ኦልሬዲ መልአኩ ከማ ጋር ነው አሁን ከነሱ ጋር ነው ሁሉም ሰምናል ይሞታል ይሞታል እባብ ነድፎታል ይሞታል ጭራሮ ለቅመው ምናም ፉኝት ነደፈውና መሞት ነበር ሲያዩ ምንም ነገር የለም ከዛ ቀላል ነው ይሄ ሰው ከማን ወገን ነው ከአማልክት ወገን ነው ወይም ከመላእክት ወገን ነው እንጂ ሰው ቢሆን ይሞት ነበር ከዛስ በኋላ አንድ ነገር ሆነ በሽተኞችን ሁሉ ወደ እነሱ ይዘው መጡ የትኛው ማለት ኮምፓስ ነው ወደዛች ከተማ ይዟቸው ሄደው የመላኩ እኔ ነግራለሁ የትኛው አቅጣጫ ከተበላሸ ዛሬ ቀን መላኩ ጋይዳንስ ሰጥቷል አሜን መላኩ ከፊት ይወጣል እንደ ተባለ እኔ ባርካለሁ ከዚህ ምሽት ጀምሮ መላክ ከፊት ወጥቷል እና ገራለው መልአክ ከፊት ወጥቷል አሜን ጮክ ብለ እቀበላለሁ በልባከ ድጋሚ በለው እቀበላለሁ በልሲ አገልግሎቱ ተለቋል በልሲ ድጋሚ በለው እሺ ድጋሚ በለው እሺ ከዚህ በኋላ መልአክ ለማገልገል አንተን አይቸገርም አሜን ምክንያቱም ስለ መልአክ አስተሳሰብ ተከፍቷልና መልአኮች በቀንም በማታ በተኛም በመጻፍ ቅዱስ በለል ከለሊትም ግርማ በተኛም ጊዜ አትደነግጥም አይደላል መልአኩን ስላንተ ምን ይላል ያዛቸዋል ስለዚህ ከዚህ በኋላ መልካም እንቅልፍ አሜን ጭንቀት በሌለበት አሜን ለምሳሌ በጆሮክ መጥቶክ መጣው የጨለማው ግርማ እኔ ነኝ ዛሬ አንተ ጋር መጥቻለሁ እናም ሲል የሚጠብቅህ መልአክ አይተኛም አሜን ስለዚህ ዘና ብለ ገና ስትነግረው ሴቶ አይተኛ መልአኬ ስትል በቃ የሶዬ ነቄ ነው ሁለተኛ ዚጋ ምን አለልም አንመጣ ሸንጋይ ነው አትገብላሉ ጉልበት የለውም በለው ነካ አርገውና ለምሳሌ አይ እንደሚገባው አላጠናህም ስለዚህ የመጨረሻ ሰው ነህ ዋጋ የለም ሲል መልአኩ ሜትድ ይቀየርልሃል የምትፈተንበት ቦታ ይሄድና የሥራ ፈተና ከሆነ ይሄዳል ማስተርስ አልሰራ ዶክትሬቱን ዲግሪ ነው ያለው በቃ ምን ይሁን እሱ ይሁን ሌሎቹ ሲል በቃ ዝም ብለ ፈተናቸውና ትሸኛቸዋል ከዛ በነ ስማ የመረጥን ብቁ ሆነ አይደለም ግን የሆነ ነገር እንዳለ ገብቶናል አሜን የሚገርመው ነገር ጣልቃ መልአኩ ገብቶናል አጠገብላለሁ ዛሬ ቀኔ ነው በልባከ አሜን ቀኔ ነው
የተዘጋ ነገር አለ ጣልቃ ገብቶልሃል። አሜን። እኔ ዛሬ አውጃለሁ ለጳውሎስ ጣልቃ ከገባለት ላንተም ጣልቃ ገብቶልሃል። አሜን። ለጳውሎስ ትውልዱን ሁሉ የሚያድን ማለት 250 ሰዎችን የሚያድን ጉልበት ከሱ ጋር አብሮት እንደወጣ ዛሬ ካንተ ጋር አብሮ ይወጣልሃል። አሜን። ወጣ በልሲ ወጣ ድጋሚ በለውሲ ወጣ ጨለማኔ ዘንድ የለም በለው። ድጋሚ በለው እስቲ። መንግስቱ ከኔ ጋር ነው በልስ። የእግዚአብሔር መንግስት የት ናት? ከማ ጋር ናት? ድጋሚ በለው። የሚሰራው የእግዚአብሔር መንግስቱስ ማን ነው? እስቲ መልአኩ ነው በል። አንተ ደግሞ በዛ በእግዚአብሔር መንግስቱስ ምን ብለሃል? እስቲ ገብቻለሁ በል። አንተ ገብላሉ ኃጢአት የለው ማውራ በለው ነካ አድርገው ነ ሌላ ስንት አወራ የለ በለው ነካ አድርገው ነ ዋው እነግርሃለሁ ይቺ ምሽት በርግጥ መልአክን የምታይበት ምሽት ጥበቃውን እንዲሁም ደግሞ ጥበቃው ብቻ አይደለም አቅርቦቱን አሜን በፈለከው በህይወት ላይ አቅርቦት በሚያስፈልግ ነገር ላይ አሜን መልአኩ ወጥቶልሃል። አሜን። መልአኮች ተሰማላችሁ አድርጉት በኢየሱስ ስም። አሜን። የሚገርመው ነገር በወር ውስጥ ተሰቃይተ የምታገኘው በአንድ ምሽት በጁ ላይ ገብቶልሃል። በኢየሱስ መልአኮች ከነሱ ጋር መሆኑን መልእክት ይሆናቸው ዘንድ ከዚህ ምሽት ጀምሮ ደጃቸው ተከፍቷል። አሜን። ተፈጸመ። አሜን። ተፈጸመ። አሜን። ተፈጸመ። አሜን። ተፈጸመ። አሜን። እንግዳው ነገር ጀምሯል። አሜን። ምን ነገር ጀምሯል? ምን ነገር ጀምሯል? እንደ ቃል ሆነበት። አሜን። እንደማን ሆነበት? እንደ ቃል ከዚህ ቃል ውጪ በላይፍ ላይ ከዚህ በኋላ ክፉ አይገኝም። አሜን። መልአክ እስክትገረም ድረስ አሜን። ብቃት በሌለ ቦታ ላንተ አግዘው ሲቆሙ ታገኛለህ። አሜን። በተጠላኸው ቦታ እዛ ቦታ ላይ በጎነትን ሲገልጡ ታገኛለህ። አሜን። እንደውም የሚገርመው ነገር አንዳንድ ቦታ ላይ ስለናንተ ክፉ የሚያወሩ ሰዎች ጋር አንደበታቸው ይዘጋዋል። አሜን። ያለውት ዘካርያስ እንኳን አላምንም አጣምናው ድርግም ልክ እንደዛው ባንተ ላይ ሲያሸሩ ተንኮል ሲያደርጉ ምናምን ውለው ልክ አንተ ጋር ሲደርስ አንደበታቸው ድርግም። አሜን። አንተ ገብላለው ወጣ በቃ በለው ባከን። የሚገርመው ጋር ተማክረው አይሰጠው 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 ውሳኔ ለመወሰን ዋናው አላፊ ጋር ወስነው ተማክረው ወጥተው ልክ እዛ ጋር ሲደርሱ ምን እንደዘጋቸው አይታወቅም ይሰጠው ይላል። አሜን። አላየላው ታጋ። አሜን። መጽሐፍ ቅዱስ ስለዚህላችኋል ለእስራኤል ከፊታቸው የሚወጣ ማን ነበር ይላል? መልአክ። የበላምን አንደበት ምን አደረገው? ቆለፈው። ምን አደረገው? ቀየረው። ሊናገር ይልና እስራኤልን ይባርካል። አሜን። ሊራገም ይልና እስራኤልን ይባርካል። አሜን። እኔ ዛሬ ነግራለሁ በአንተ ላይ ሊረግም ይወጣ ሁሉ ለበረከት ቀያርቆት። አሜን። በኢየሱስም ቀያርቆት። አሜን። በኢየሱስም ቀያርቆት። አሜን። ባንተ ላይ አሲሮ የትምህርት ችሎታ የምናምን ችሎታ ምናምን አይገባው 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 ብለው ሲራቆቱ የነበረው የሚገርመው ነገር መልአክ ጣልቃ ገባ። አሜን። ከዛ በኋላ ምን ለምን እንደሆነ ሳቁ በቃ ይሁንለት። አሜን። ከዙ ከታለቀ በኋላ ብንን ይላሉ። አሜን። አይለውጡት ነገር ማተሙ ተመቷል። አሜን። አተገብላለሁ መልአክ ወጣ በል ባክህ። ጎበዝ መልአክ የሚያስፈልጋቸው ሰዎች ለደካሞች ነው አይደል? ኦኬ በቃ ደካማ ማለት ደግሞ ብቁ ያልሆነ ነው። ብቃታችን ደግሞ ማን ነው? እግዚአብሔር።
ኦኬ በዚህ ምድር ለመኖር ብቁ የሆነ ነገር ላይኖርን ይችላል የሚገርመው ግን ብቃት የሆነው ክርስቶስ ግን ከኛ ጋር አለ አሜን ከኛ ጋር ካለ ደግሞ ክርስቶስን ያገለግሉት የነበሩት መላእክት አሉ የሉ አሉ እንግዲያውስ በኢየሱስ ስም እናገራለሁ ከዚህ ምሽት ጀምሮ ላንተ ተገለጡ አሜን አሜን ጮክ ብለ አምናለሁ በለሰ አምናለሁ ድጋሚ በለው አምናለሁ በለሰ አምናለሁ አሜን በኢየሱስ ስም አምናሃል ተፈጸመ አሜን በኢየሱስ ስም አምናሃል ተፈጸመ አሜን በኢየሱስ ስም አምናሃል ተፈጸመ አሜን ጮክ ብለ ቀኔ ነው ዛሬ በል እኖርበት ዘንድ ይገባኛል በል እንደ ቃል ሆነበ አሜን እንደ ቃል ሆነበ አሜን እንደ ቃል ሆነበ አሜን ከዚህ በኋላ ለንገር አንተም ቤተሰብም ጥበቃ ይጎደለው ሰው አትሆነ አሜን አንተ በመኖር እንኳን ቀደም ስትሰማ ነበር ቤቶች ሲቃጠሉ የሷ ቤቶች አሉ የት አለ የዳንኤል አምላክ ስትን ምክንያቱም እግዚአብሔር መጨረሻ እኮ ደዛ ነው የሚወስድክ አጠገብላል ነው አምላክ ባንተ ይጣራ ዘንድ ይገባዋል ወለው ነከረ እንዴ በኢየሱስ ተጠርቷል ነበር ኦኬ ወንድሙ ኮንክ ባንተ ይጣራ ላይጣራ እንደውም ሰዎች ሲያውሉ እሱ የእግዚአብሔር ሰው ነው ይሉ የለ ያ ማለት ተጣራ ማለት ነው አይደል ኦኬ እነግራለሁ ዛሬ ቤትክ ጎረቤትክ አሜን የታመመ ሰው ካለ እንኳን ስላንተ ሲል ይፈወሳል አሜን ጮክ ብለ ለበረከት ነኝ በለሴ ጮክ ብለ ለበረከት ነኝ በለሴ ለምን እንደነክ ለበረከት አካባቢ ሁሉ የሚያቀክል በምን መልክ ነው ዋጆ አጥስታለ አጠገብላለሁ ደስ ይበል ባለው ባከን ተፈጸመ አሜን ምን አለ ተፈጸመ ምን አለ ተፈጸመ ምን አለ ተፈጸመ እንደ ቃል ሆኖ ባል ለጌታ ክብር እንሰጣለን በእልልታና በጭብጨባ ዛሬ ቀንክ ነው በኢየሱስ ስም በህይወቱስ መገረም እስኪ ሞላ ድረስ ኃይል ተለቋል አሜን ዛሬ ስትሄድ በየትኛው መልክ መልአኩን ተተዋወቀዋል አሜን ለአንዳንዶቻችሁ የሚገለጥበት የኃይል መልአክ ነው ይገለጥ አሜን ለአንዳንዶቻችሁ የሚገለጠው የፈውስ መልአክ ነው ይገለጥ አሜን ለአንዳንዶቻችሁ የሚገለጠው የእርቅ መልአክ ነው ይታረቅ አሜን ለአንዳንዶቻችሁ የሚገለጠው የማስፈራት መልአክ ነው ያስፈራ አሜን ጠላቶቻችሁን ሁሉ ያስፈራ አሜን ለአንዳንዶቻችሁ የሚገለጠው መልአክ ምድርንና ሞላዋን የሰራውን እግዚአብሔር መግለጥ ራሱ ታሪኩን ይሆናል ይግለጥላችሁ አሜን አጠገብላለሁ ተገለጠ በልባከ ተፈጸመ አሜን የወደድከው መልአክ ግን ወደ አንተ መጥቶልሃል አሜን ለአንዳንዶቻችሁ ልጅ መውለድ የሚያስፈልጋችሁ ሰዎች አላችሁ ቀላል ነው የሚገርመው እንኳን እናንተ አይደለም ከዘሮቻችሁ መውለድ የሚያስፈልጋችሁ ማህፀናቸውም ቢያለ ወይም የወንዱ ዘር የለም የተባለ ወይንም ደግሞ በተለያየ አይነት ምክንያት የተዘጋ ነገር ካለ ዛሬ የሚገለጠው መልአክ ምን አይነት ነው ልጅን ትወልጃለሽ የሚል መልአክ ሆነ አንተ መልአክ ሂድና አገልግላቸው በኢየሱስ ስም አዛለው ሂድና አገልግላቸው ለአንዳንዶቻችሁ ደግሞ የምታገኙት መልካም የሆነ ነገር እንድታገኙ ትዳር ሊሆን ይችላል ስራ ሊሆን ይችላል ምናምን ሊሆን ይችላል ከፊታችሁ ቀድሞ ይወጣላችሁ አሜን በኢየሱስ ስም ወጣላችሁ መንገዴ ቀና በለሴ ኦኬ አሜን ችግር እኮ አለባችሁ አንዳንድ ጊዜ ስታዩኝ የሆነ ከራሴ ማውራ ነው የሚመስላችሁ ኦኬ ልንገራችሁ ኦኬ ለእንትና መንገዱን ያቀናለት ማን ነው ለይስሐቅ መልአኩ ይሄድ አይደለ እንደሚለው ከዛ በኋላ ወጣና ምን ፈልጎ ምን አደረገለት ኤግዛክትሊ የእህቱን ቤተሰብ ማለት የራሔልን የራሔል ነው ማነው የርብቃን ቤተሰብ ምን አደረገው አገናኘው ከዛ በኋላ ምን እንዳለ መንገዴን ምን ብሎልኛ አቅንቶኛልና ምን አትበሉኝ አታዘግዩኛለ መልአኩም ነው አይደለ ያቀናልኝ አለው እኔ ዛሬ መንገድ ይቀናልሃል እንዴ ምን
መልአክን አሁን መልአክ ታምናለህ ጴንጤ ሲባል አምናለሁ አትጠቀምባቸው ድንገት ሀምሳ ያሉ እየጠሩ ነው በመልአክ ታምና በደም ሸካ ረበጋጋ ኦኬ ካመንክ የሚገርም ነገር ይጠብቁሃል ድንገት መንፈስ ቅዱስ እየተይዱ አደገብላለው ምን ችግር አለ በለው ነካ አርገውና መጻፉን መነው በለው ነካ አርገውና እሺ አማኙን በለው ነካ አርገውና ተቀበል በለው ነካ አርገውና ቀንክ ነው በለው ነካ አርገውና እንደ ቃል ሆነብ አሜን ለእግዚአብሔር ክብር እንሰጣለን በለው ታዳ በትባ በጌታ አውቅ ያለው የሆነ ነገርና በዚህ በ24 ሰዓት ውስጥ የሚገናኛችሁ ነገር አለ። እስቲ ጮክ ብለህ ሆነ በል እስቲ። ሆነ መንገዴን አገኘሁት በል። መንገዴን አገኘሁት ቀንቶልኛል በል እስቲ። ቀንቶልኛል እንደ ቃል ሆነልህ። አሜን ለእግዚአብሔር ክብር እንሰጣለን። አምናለሁ ባያችሁት የታምራት እጆችና በእግዚአብሔር ክብር እንደተባረካችሁ እግዚአብሔር ርቀትና ሁኔታዎች እንደማግዱት አምናለሁ። የእግዚአብሔር ቃል እንደሚናገረው ቃሉን ላከ ፈወሳቸው ከመከራቸው ማዳናቸው ተብሎ እንደተጻፈ ማናችሁም በስጋችሁ ላይ ያለ በሽታ እንዲሁም የተለያየ ቀንበር ዛሬ በጌታ በኢየሱስ ስም በዚህ በሚናገረው ቃልና የታምራት መንፈስ እንደምትፈወሱ አምናለሁ። የእግዚአብሔር ቃል ዛሬ ማላረጀም ባላችሁበት ሆናችሁ ፈውስ እንደሚያገኛችሁ አምናለሁ። ስለዚህም በሚያማችሁ ቦታ ላይ እጆቻችሁን ትጭናላችሁ አብረንም እንጸልያለን እግዚአብሔር ታምራትን ያደርጋል። በጌታ በኢየሱስ ክርስቶስም እናገራለሁ እጆቻቸውን በጫኑበት ቦታ ላይ የመንፈስ ጣት በዚህ ሰዓት ላይ ተመጣዘን ጸልያለሁ። አባት ሆይ ቃልህ እንደሚናገረው ማናቸውም የውስጥ ደዌዎች እንዲሁም ደግሞ የውጭ ቆዳ ላይ ያለ በሽታ አጥንት ውስጥ ያለ በሽታዎችን ሁሉ በኢየሱስ ስም ረግማለሁ። በተለያየ አይነት ጀርባቸውን የሚያማቸው የዲስክ መንሸራተትን ጨምሮ በጌታ በኢየሱስ ስም እመታለሁ። በጌታ በኢየሱስ ስም ጎንበስ ማለት ሁሉ የሚያቀታቸው ከተለያየ አይነት ምክንያት የመጣ በኢየሱስ ስም አነሳለሁ። በጌታ በኢየሱስ ስም ያጥንት ስብራቶችን በጌታ በኢየሱስ ስም አነሳለሁ። የውስጥ ደዌ፣ የካንሰር፣ የደም ብዛት፣ የደም ማነስ እንዲሁም ደግሞ የተለያየ ስኳር በሽታዎች HIVን ጨምሮ በጌታ በኢየሱስ ስም የተፈወሱ ይሆኑ ዘንድ ጸልያለሁ። በጌታ በኢየሱስ ስም የአይን ህመሞች ሁሉ የተነሱ ይሆኑ። የድንቁርና መንፈስ ጆሮን የሚደፍን የሚመግል እንዲሁም ደግሞ ሽታን የሚያመጣ ካፍንጫና ካፍ በጌታ በኢየሱስ ስም ሽታው የተረገመ ይሁን ዘንድ ጸልያለሁ። እንዲሁም በጌታ በኢየሱስ ክርስቶስ ስም እናገራለሁ የጉበት የኩላሊት እንዲሁም የጣፊያ የተለያየ የሆድ ቃመም የአንጀት ቁስለት የትንሹ አንጀት የጨጓራ ህመሞች ሁሉ በኢየሱስ ስም የተፈወሱ ይሁን ዘንድ ጸልያለሁ። እግር ላይ ያለ እብጠቶች ሁሉ በጌታ በኢየሱስ ስም የተፈወሱ ይሁን። አንገት ላይ የሚወጣ አንቀርት ሁሉ በጌታ በኢየሱስ ስም የተፈወሰ ይሁን። እጢ ሆኖ በሰውነት ላይ ያለ የትኛውም ቦታ ላይ ያለ በኢየሱስ ስም ረግማለሁ ከዚህ ደቂቃ ጀምሮ የተፈወሰ ይሁን። የማህፀን ፈሳሽ ያለበት በጌታ በኢየሱስ ስም ከዚህ ደቂቃ ጀምሮ ፈሳሹ ይቆም ዘንድ አዛለሁ። እንዲሁም በጌታ በኢየሱስ ስም የማትወልድ ማህፀን በኢየሱስ ስም መውለድ ትችል ዘንድ በጌታ በኢየሱስ ስም ጸልያለሁ። ይህ ምሽት የማርገዣዋ ዘርን የሚያዣዋ ጊዜ ይሁን ዘንድ ጸልያለሁ። እንዲሁም ደግሞ የመውለድ አትችልም የተባለ ሰው ሁሉ በጌታ በኢየሱስ ስም ወንዶችም ቢሆን በኢየሱስ ስም የተፈወሱ ይሆኑ ዘንድ ጸልያለሁ። ዘር የሚያመነጨው የእግዚአብሔር መንፈስ በዚህ ሰዓት ላይ ዘሩን ነክቶታል እና በኢየሱስ ስም ሆነ። እንዲሁም ደግሞ ጣቶቻቸው የማይሰራ በጌታ በኢየሱስ ስም ጣቶቻቸው ይስራ። ከዘመናት በፊት ላይ መተንፈስ አቅቷቸው በኦክሲጅን የሚኖሩ ቤታቸው ውስጥ ተቀምጦ ያለ እንዲሁም አልጋ ላይ ተኝተው ያሉ በጌታ በኢየሱስ ስም የተፈወሱ ይሆኑ ዘንድ ጸልያለሁ። በሆስፒታል ውስጥ ሆነው መተንፈስ የሚያቀታቸው የአስም በሽታ እንዲሁም ደግሞ የሳምባ በሽታ የልብ ህመም በሽታ በጌታ በኢየሱስ ስም የተፈወሱ ይሆኑ። እንዲሁም የጌታ መንፈስ በማናቸውም እጃቸውን በጫናበት ቦታ ላይ የጌታ መንፈስ አልፎ ከዚህ ደቂቃ ጀምሮ ለሚወደው የጣፈጠ እንቅልፍ ሰጣቸው ተብሎ እንደተጻፈ የታምራት እጅ በሱ ላይ ሆኖ ስራውን ሰራ በኢየሱስ ስም አሜን። በነበረው ፕሮግራም እንደተደሰታችሁ አምናለሁ። እግዚአብሔር በእናንተና በእኛ መካከል ላይ ባለው እምነት ስራውን እንደሰራም አምናለሁ።
እግዚአብሔር ያደረገላችሁ ታምራትና ድንቅ እንዲሁም ሐሳብ ካላችሁ በታች በመተመለከቱ አድራሻችን በትልኩልን ይደርሰናል። እግዚአብሔር ይባርካችሁ። ሰላም ለእናንተ ይሁን።